ሰላም ወደ አዲስ ፋክት ቤተሰቦች የካቲት 27 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ ቆዩ። ፊንፊኔ የኛ ነው ስንል መሬቱን እንጂ ሲል ኦነግ ያልተጠበቀ አቋሙን አንጽፏል። ለመሆኑ ኦነግ ከመሬቱ ውጪ ሲል ያነሳው ምንድነው የሚለውን እንደም ዘጉ ስለሚባሉ ቢሮዎቹም ያልተጠበቀ ነገር ተናግሯል። ኦነግ ሸኔ የሚባል ነገርም የለም ሲል አስገራሚ ነገር ተናግሯል። ዝርዝር መረጃውን ነግራል። መንግስት በማወቅ የሚሆን ባለማወቅ በኢትዮጵያ የውስጥ ጉዳይ ጣልቃ መግባት እንደማይቻል ለተባበሩት መንግስታት የጸጥታው ምክር ቤት አሳውቋል። ስለሚባለው ነገርም የተብራራ መረጃ ይዘናል። ሱዳን የመተከልን ጉዳይ ደግፋለች የሚለውን የቶኬሽ ምክር ቤት ሪፖርት በተመለከተም ምላሽ ሰጥታለች። የሱዳንን ምላሽ የምንነግራችሁ ይሆናል። የናቦይ ስባት ቤተሰብ ብቻ በአመት 100 ሚሊዮን ዶላር ከሀገር ያስወጣ እንደነበር የሚገልጽ መረጃ ይፋውማል። የዋጥ ገትላም የነበረው ይፈርት ካቀፋቸው ድርጅቶች አንዱ በመጠቀም የገንዘብ ሲወጣ እንደነበረም ነው በመረጃው የተገለጸው። ለመሆኑ ገንዘቡ ሲወጣበት የነበረው ድርጅት የቱ ነው? በምን አይነት የተወሳሰበ መንገድስ ሲያወጡት ኖሩ? ምላሹን ይዘናል። ኢትዮጵያ በ6 ወራት ብቻ በ2012 ዓ.ም ተምረት ሙሉ አመት የደረሰባትን ያክል ጥቃት እንደተሰነዘረባት ተሰምቷል። ለመሆኑ ኢትዮጵያ ላይ የተሰነዘረው ጥቃት እንዴት ያለ ነው? ምን ያህልስ ጥቃት ተሰነዘረባት የሚለውን መላሽ የሚሰጥ መረጃ እናቀብላችኋለን። ወደ ሳዳሚያን ከላይ ሰማችኋቸውን አርስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩም እናመሰግናለን። አምባሳደር ዲና ሙፍቲ መንግስት በማውቀም የሆን ባለማውቅ በኢትዮጵያ የውስጥ ጉዳይ ጣልቃ መግባት እንደማይችል ለተባበሩት መንግስታት የጸጥታው ምክር ቤት አባል አገራት አምባሳደሮችና ተወካዮች መልእክት መተላለፉን አስተውቀዋል። በቂ ግንዛቤ ካለመፈጠሩ የተነሳ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል አገራት በኢትዮጵያ በተለይም በትግራይ ክልል ስላለው ጉዳይ ስብሰባ ተቀምጠዋል ብለዋል። በስብሰባው በኢትዮጵያ ጉዳይ ጣልቃ ለመግባት ያሰቡ አገራት ጉዳያቸው እንደማያስኬድና እውነታውን በቅጡ እንዲረዱት የሚያስችል ገለጻ በአምባሳደር ደሮቻቸው በኩል እንደተደረገላቸውም ገልጸዋል። መቀመጫቸውን በአዲስ አበባ ካደረጉ የተባበሩት መንግስታት ድርጅት ተመድ የጸጥታው ምክር ቤት ተወካይ አገራት አምባሳደሮችና ተወካዮች ጋር በተለይ ትግራይ ወቅታዊ ሁኔታ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ማብራሪያ መስጠታቸውን አስተውቀዋል። በማብራሪያው መንግስት በትግራይ የሰብአዊ ድጋፍ ለሚፈልጉ ዜጎች ያደረገ ስላለው ድጋፍና በዛ ስላለው የሰብአዊ መብት አያያዝ ያተኮረ መሆኑን ያስተዋወቁት አምባሳደር ዲና ጉዳዩን በመረጃ በተደገፈ መልኩ እንዲረዱትም ለማድረግ ተሞክሯል ብለዋል። ሁኔታውን በሚገባ ካለማወቅም ይሁን በማወቅ በጸጥታው ምክር ቤት ጉዳይ በአጀንዳነት እንዲያዝ የሚጥሩ አገራት የኢትዮጵያ መንግስትን እርምጃዎች በአግባቡ እንዲገነዘቡት የሚያስችል ሰፊ ማብራሪያ መሰጠቱንም አመልክተዋል። የኢትዮጵያ መንግስት 40 ቢሊዮን ብር በመመደብ 70% የሚሆነውን የትግራይ ክልል ሰብአዊ እርዳታ ያቀረበ መሆኑን ለአምባሳደሮቹና ተወካዮቹ ተብራርቷል። ዓለም አቀፍ ተቋማት በአካባቢው በነጻነት እንዲቀሳቀሱ በፈቀደበት ሰዓት የኢትዮጵያ ጉዳይ በጸጥታው ምክር ቤት በአጀንዳነት እንዲያዝ ጥረት መደረጉ ስህተት መሆኑን ተነግሯቸዋል ተብሏል። ከዚህ ይልቅ 30% ብቻ ድጋፍ እየሰጡ የሚገኙ ዓለም አቀፍ የተራድኦ ተቋማት ተሳትፎ እንዲያሳድጉ ጥሪ መደረጉንም ገልጸዋል። እንደ አምባሳደር ዲና ከሆነም የኢትዮጵያ ወቅታዊ ሁኔታ በጸጥታው ምክር ቤት አጀንዳ ሆኖ እንዲነ ሳ የሚገፉ ሀገራት በኢትዮጵያ የሚከሰት ችግር በቅድሚያ የኢትዮጵያ መንግስትን የሚመለከት መሆኑን እንዲገነዘቡ ተደርጓል ብለዋል። ከጸጥታው ምክር ቤት አባል ሀገራት መካከል 10 ተለዋጭ አባላት ሲሆኑ 5 ቋሚ አባላት ናቸው ያሉት አምባሳደሩ የሀገራቱ ተወካዮች በተገኙበት በኢትዮጵያ ወቅታዊ ሁኔታ ላይ ያላቸውን ጥያቄና አስተያየት እንዲሰነዝሩም እድል ተሰጥቷል። በኢትዮጵያ በኩል ከተሰጠው ገለጻና ከግንዛቤ ማስፋት ስራ በኋላም የጸጥታው ምክር ቤት አባል የሆኑ ሌሎች የኢትዮጵያ ወዳጅ ሀገራትም ኢትዮጵያን የሚደግፍ አቋም እንደሚኖራቸው እምነት መኖሩንም ገልጸዋል። በተመድ የጸጥታው ምክር ቤት ስብሰባ ወቅት ሩሲያ፣ ቻይና እና ህንድ በኢትዮጵያ የውስጥ ጣልቃ መግባት እንደማያስፈልግ መናገራቸውን የኢትዮጵያ ወዳጅ ሀገራት ያደረጉት ስራ ነው ያሉት አምባሳደር ዲና ሌሎች የጸጥታው ምክር ቤት አባል ሀገራትም የሶስቱን ሀገራት ተሞክሮ እንዲወስዱ ጥሪ አቅርበዋል ሲል ኢፕድ ዘግቧል። የኢትዮጵያ የህዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና ግብጽ ድጋፍ እንደነበረበት መግለጹን ተከትሎ ሱዳን ምላሽ ሰጥታለች። በኢትዮጵያ በተለያዩ አካባቢዎች የተከሰቱ ግድያዎችንና ግጭቶችን በመገምገም የመፍትሄ ሀሳብ እንዲያቀርብ በምክር ቤቱ የተቋቋመው ኮሚቴ ከትግራይ ክልል ውጪ ተፈጥረው በነበሩ ግጭቶች የሱዳንና የግብጽ ድጋፍ እንደነበረበት ማረጋገጡን በትላንትናው ዕለት ገልጾ ነበር። ከዚህ በተጨማሪም በሱዳን ድንበር ላይ ታጣቂዎችን የማሰልጠንና ህገወጥ የጦር መሳሪያ ንግዶ
ጉዳዮች ሲከናወኑ እንደነበረም ኮሚቴው ይፋ አድርጓል። በጉዳዩ ላይ አስተያየታቸውን የሰጡት የሱዳን ውጭ ጉዳይ ሚኒስትር ቃል አቀባይ ሀገራቸው በሌሎች ሀገራት ጣልቃ የመግባት ፍላጎት እንደሌላትና በአዲስ አበባ በኩል የቀረበው ቅሬታ ትክክል እንዳልሆነም ገልጸዋል። ቃል አቀባዩ አምባሳደር መንሱር ቦላድ ለአላይን ኒውስ በሰጡት መግለጫ ካርቱም ከሌሎች ሀገራት ጋር በሚኖራት ግንኙነት አመጽን የመጠቀም ፍላጎት እንደሌላት ገልጸዋል። ሀገራቸው ለሁሉም ነገር ሰላምን ብቻ እንደምታስቀድምና እንደምታምን የገለጹት ቃል አቀባዩ ይህም የውጭ ጉዳይና ዓለም አቀፍ ግንኙነት ዋነኛ መርሆ መሆኑንም አስታውቀዋል። ካርቱም በሌሎች ሀገሮች ውስጣዊ ጉዳዮች ላይ ጣልቃ አለመግባትና መልካም ጉርብትናን እንደምትደግፍ ተናግረው ቃል አቀባዩ የኢትዮጵያና የሱዳን ሕዝብ ተጠቃሚ ለማድረግ ካርቱም ከአዲስ አበባ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላትም ገልጸዋል። ሱዳን የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ዓለም አቀፍ ሕጎችና ደንቦች መሰረት ባደረገ መልኩ መፈታት አለበት ብላ ታምናለች ብለዋል ቃል አቀባዩ። የኢትዮጵያ የሕዝብ ተወካዮች ምክር ቤት በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና ግብጽ ድጋፍ እንደነበረበት መግለጹን ተከትሎም እስካሁን ከግብጽ በኩል የተሰጠ ምላሽ የለም። በተያዘው በጀት ዓመት በመጀመሪያ 6 ወራት 976 የሳይበር ጥቃት ሙከራዎች ወደ ኢትዮጵያ ተቋማት መሰንዘራቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ ገለጸ። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው ከኢዚያ ጋር በነበራቸው ቃለ ምልልስ በበጀት ዓመቱ ከወትሮ በተለየ መልኩ በርካታ የሳይበር ጥቃቶች ተሞክረዋል ብለዋል። የሳይበር ጥቃቱ መብዛት የኮሮና ቫይረስ ወረርሽኝ ያስከተለው ዲጂታል ለውጦች፣ በትግራይ ክልል የነበረውን የህግ ማስከበር ዘመቻና ሌሎች ሀገራዊ ቀጠናዊና ዓለም አቀፋዊ እውነቶችን ኢላማ ያደረጉ የሳይበር ጥቃቶች መበራከት ምክንያት መሆኑንም ገልጸዋል። በበጀት ዓመት የመጀመሪያው 6 ዙር የተሞከሩ የሳይበር ጥቃቶች 2012 ዓ.ም አጠቃላይ ከተፈጸመው አሃዝ ጋር ተመሳሳይ መሆኑን ዶክተር ሹመቴ ገልጸዋል። በዚህም በበጀት ዓመቱ የመጀመሪያ 6 ወራት ብቻ ወደ ኢትዮጵያ የሳይበር ምህዳር የተሞከሩ ጥቃቶች 976 መሆናቸውንም አብራርተዋል። ከተሰነዘሩት ጥቃቶች መካከል 40 በመቶዎቹ ወደ ፋይናንስ ተቋማት የተሞከሩ ሲሆን ቀሪዎቹ ወደ መንግስት መስሪያ ቤቶች፣ መገናኛ ብዙሃን፣ የትምህርት ተቋማትና ሌሎች ቢሮዎች የተደረጉ መሆናቸው ቸውንም ተከሰዋል። በተሰነዘረው የሳይበር ጥቃት የደረሰ ጉዳት የለም ማለት አንችልም ያሉት ዋና ዳይሬክተሩ የተወሰኑ ድረገጾች መቋረጣቸውንም ተናግረዋል። ተገቢ የሰው ኃይል ቴክኖሎጂና አሰራር ስርዓት ተዘርግቶ የሳይበር ጥበቃ እየተደረገ በመሆኑ ሙከራው ከሀገራዊ የሳይበር ደህንነት የማስጠበቅ አቅም በላይ እንዳልነበር መግለጻቸውንም ኢዜአ ዘግቧል። የሳይበር ጥቃቶቹ ከየት አካባቢ እንደተሰነዘሩ ለማወቅ ጊዜ እንደሚወስድ ገልጸው በታወቀ ጊዜ መንግስት አስፈላጊውን የእርምት እርምጃ እንደሚወስድ ዶክተር ሹመቴ ገልጸዋል። በትግራይ ክልል ሰብአዊ ድጋፍ ማድረስ ከተጀመረ እስካሁን 3.8 ሚሊዮን ዜጎች ተጠቃሚ መሆናቸውን የክልሉ የሰብአዊ ድጋፍ አስተባባሪ አስታወቀ። የክልሉ የሰብአዊ ድጋፍ አስተባባሪ አቶ አግዘው ኪዳኑ እንደገለጹት እየተሰጠ ያለው ሰብአዊ እርዳታ ከዚህ ቀደም የሴፍቲ ኔት ተጠቃሚ ለሆኑ ወገኖችና በሕግ ማስከበር ዘመቻው ሳቢያ ለተጎዱ ነዋሪዎች ነው ብለዋል። የሕግ ማስከበር ሂደቱ ተጠናቀው ሰብአዊ ድጋፍ ማቅረብ ከተጀመረ ወዲህ 780 ሺህ ኩንታል የምግብ ሸቀጥ ለተጎጂዎቹ መሰራጨቱንም ገልጸዋል። ከዚህም ከ 3.8 ሚሊዮን በላይ ዜጎች ተጠቃሚ መሆናቸውን ተናግረው ለሕፃናትና ለሚያጠቡ እናቶች ተጨማሪ ወተትና መኮረኒን ጨምሮ ሌሎች የምግብ ቁሳቁሶች ድጋፍ እየተደረገ ነው ብለዋል። የሰብአዊ ድጋፍ ሂደት በዋናነት በመንግስት የተካሄደ ቢሆንም ግብረሰናይ ድርጅቶችም እየተሳተፉ መሆኑን መግለጻቸውን ኢዜአ ዘግቧል። የዓለም የምግብ ፕሮግራም ለስድስት ወር 1 ሚሊዮን ህዝብ ለመደገፍ ቃል መግባቱንና ይህንንም እያከናወነ መሆኑን ጠቁሟል። ሌሎች ድርጅቶችም በክልሉ በስፋት ተንቀሳቅሰው ሰብአዊ ድጋፍ እያቀረቡ መሆኑንም አክለዋል። ከሱር ኮንስትራክሽን ብቻ በአመት 100 ሚሊዮን ዶላር ከሀገር ይወጣ እንደነበር ተገለጸ። የስብሃት ቤተሰብ ከሱር ኮንስትራክሽን ብቻ በአመት 100 ሚሊዮን ዶላር ከሀገር ያስወጣ እንደነበር ጋዜጠኛ አርያ ተስፋ ማርያም አስታወቀ። በህወሓት ስለተካሄደው ዝርፊያ በቀጣይ ወር በሚያሳትመው መጽሐፉ ዝርዝር መረጃዎችን ለህዝብ ይፋ እንደሚያደርግም ገልጿል። ጋዜጠኛ አርያ ተስፋ ማርያም ከዘመን መጽሔት ጋር ባደረገው ቃለ ምልልስ እንዳስታወቀው የህወሓት ጥገት ላም የነበረው ኢፈርት ካቀፋቸው ድርጅቶች መካከል አንዱ ከሆነው ሱር ኮንስትራክሽን የስብሃት ቤተሰብ በአመት 100 ሚሊዮን ዶላር በፓኪስታን ዜጎች በኩል ከሀገር እየወጣ በሲቲ ባንክ ገቢ ሲደረግ ቆይቷል ብሏል። ፓኪስታናውያኑ ወደ ኢትዮጵያ የመጡት አማካሪ በሚል እንደነበር ያመለከተው ጋዜጠኛ አርያ ግለሰቦቹ ምንም አይነት ስራ ሳይሰሩ ለእነሱ የሚከፈል ደሞዝ ነው በሚል በአመት 100 ሚሊዮን ዶላር ከሀገር ሲወጣ እንደነበረም አመልክቷል። የ30 ዓመታት ዕድሜ ባለቤት የሆነው ኢፈርት እስካሁን ኦዲት ተደርጎ እንደማያውቅ የጠቆመው ጋዜጠኛ አርያም የህወሓት አመራሮች ኦዲት አድርገነዋል ብለው የሚጠሯቸው አንዳንድ ድርጅቶች የማማከር እንጂ
የኦዲት ስራ እንደማይሰሩ ማስተውቋል። በህዋት ስለተከደው ዝርፊያ በከተወር በሚያሳተመው መጽሐፍ ዝርዝር መረጃዎችን ለህዝብ ይፋ እንደሚያደርግ ያመለከተው ጋዜጠኛ አሪያ በጉዳዩ ላይ ምርመራ እንዲደረግ በእጁ ያሉትን የሰነድ ማስረጃዎች ለሚመለከተው አካል መስጠቱንም ጠቁሟል። ፊንፊኔ የኛ ነው ስንል መሬቱን እንጂ ፊንፊኔ ውስጥ ያሉ ድርጅቶችን ቤቶችንና ሌሎች ንብረቶችን ማለታችን አይደለም ሲሉ የኦሮሞ ነጻነት ግንባር ቃል አቀባይ አቶ ቀጀላ መርዳሳ ተናገሩ። አቶ ቀጀላ ከፍትህ መጽሔት ጋር በነበራቸው ቆይታ እኛ በዚህ አካባቢ ዛካቢ ብለን በጀት ይዘን እቅድ አውጥተን ቢሮዎችን አልከፈትንም፣ ደጋፊዎቻችንና የአካባቢ ህብረተሰብ በራሱ ተነሳሽነት ነው ቢሮዎችን በተለያዩ ቦታዎች የከፈተልን፣ የተዘጉ ቢሮዎች ብዙ ናቸው፣ የተዘጉበት ምክንያቶችም ይለያያል ብለዋል። ምክንያቶቹን ሲያስረዱ የቤት ክራይ ባለመክፈል፣ ቋሚ ሰራተኞችን ባለመቅጠርና በአስተዳደራዊ ችግር የተዘጉ አሉ ነው ያሉትም። አክለውም ሌላኛው ምክንያት በአንዳንድ አካባቢ ግጭት ሲፈጠር በፍርሃት ወደ ቢሮ ለመሄድ አለመፈለግ፣ ነቀምት ላይ ደግሞ በአባላት መካከል አለመግባባት በመፈጠሩ እንዲሁም በመንግስትና በኦነግ መካከል የተፈጠረው አለመግባባት ለቢሮዎቻችን መዘጋት ተጠቃሽ ምክንያቶች ናቸው ሲሉም የቢሮዎቻቸው መዘጋት ከመንግስት ጋር ብቻ የተገናኘ አለመሆኑን ግልጽ አድርገዋል። እኛ በሰላምና በህጋዊ መልኩ እንንቀሳቀሳለን ብለን አቋም ያዘን ሰዎች ነን። ሊቀመንበሩ አቶ ዳውድ ኢብሳ ግን ግልጽ የሆነ አቋም ካለመውሰዳቸው በዘለለ እዚህና እዚያ እየረገጡ የተደባለቀ አካሄድን መምረጣቸው ለክፍፍላችን ምክንያት ነው ሲሉም ተናግረዋል። ኦነግ ሸኔ የሚባል ስያሜ ከየት እንደመጣ አልገባንም ያሉት አቶ ቀጀላ ሜዳ የቀሩ የሰራዊት አባላትና አዳዲስ ተጨምረው በምዕራብና ደቡብ ወለጋ እየተንቀሳቀሱ እንዳሉ እንሰማለን፣ እነርሱም ቢሆኑ ግን ራሳቸውን የሚጠሩበት ሌላ ስያሜ አላቸው ሲሉም ኦነግ ሸኔ የሚባል ስያሜ እንደማያውቁ ነው የገለጹትም። ኦነግ አዲስ አበባ የኦሮሞ ነች ከማለቱ አኳያ ቢያሸንፍ ነዋሪውን ምን ሊያደርግ ነው የሚል ጥያቄ የተነሳላቸው ቃል አቀባዩ ፊንፊኔ የእኛ ነው ስንል መሬቱን እንጂ ፊንፊኔ ውስጥ ያሉ ድርጅቶችን ንብረቶችን ማለታችን አይደለም፣ እነሱ የራሱ የባለቤቶቹ ናቸው ሲሉ ጉዳያችን ከመሬቱ ነው የሚል ምላሽ ሰጥተዋል። የፊንፊኔ መሬት ከሌሎች የኦሮሞ መሬቶች ጋር የተያያዘና መጀመሪያም ኦሮሞዎች ሲኖሩበት የነበረ ነው። ማንም ሰው ፊንፊኔ ብቻ ሳይሆን ወለጋ ሚዶ መኖሩ ይችላል፣ እየኖረም ነው። ነገር ግን መሬቱን የእኔ ነው ብሎ መጠየቅ አይችልም ሲሉም አክለዋል። በምሳሌ ሲያስረዱም እኛ ጎንደር 2000ና 3000 ሰው ይዘን ሄደን የጎንደር መሬት የእኛ ነው ማለት እንደማንችለው ሁሉ ማለቴ ነው ሲሉም አስረድተዋል። አክለውም ለዘመናት የቆየ ብዙ የሚያስተሳስር የጋራ ሴቶች በጋራ የሚንቀሳቀሱባቸው እንደ ማህበራዊ ሃይማኖታዊና ኢኮኖሚያዊ የነበራቸው ሰዎች ከቦታቸው በብዛት ሲፈናቀሉ የሚያስተሳስራቸው የጋራ ሴት ይበተናል ነው ያሉትም። የአስተዳደሩ ሁኔታ ግን ነዋሪዎቹ ተነጋግረውና በህገ መንግስቱ መሰረት ይሆናል ብለዋልም።